በአዋቂነት ዘመን አለማወቅ ነበር፣ ባለማወቅም ዘመን ማወቅ ነበር። ያኔ የገዘፈ ውርደት በአንዲት ቃል ሲጋረድ ኖረን፣ ለመልካም አስበን ሳናውቀው አልፈን፣ ጊዜውም ዘምኖ እንደ ሕይወት ፈተና ሲወራ፣ ጀብድ ተደርጎበት ከሀ እስከ ፐ ሲብራራ፣ ለካ የቃል ግብር ያኔ ሌላ ነበር፣ የዛሬም መለፍለፍ ውሎ ሲታወስ ሲታደር። ድሮ ቅኔ ሲሉ ነበር የቃል ሚስጥር፣ ያለማወቅ ድምዳሜ የመግባባት ድምር። ሌላው ቀርቶ ተራ ትርብ ተተራቢው ያለ ይቋጫል ምንም ሳያስብ፣ ያልነቀፈ ፈገግታ ያልተናቀ ሐሳብ በመዝናናት ሰበብ በማይጎዳ አግባብ። የሚናፈቅ ደስታ ሐዘን ያላቀፈ በወሬ መሃል ተረስቶ የታለፈ፣ ለሌላው ሚስጥር የማይገባ ነገር በነቁት መተማመን ይውለበለብ ነበር። ፍንጭ ፍለጋ ሰሚው ሲዋልል ያን ሰዓት ይፈጸማል የተናጋሪው ውል። በአረግ ተደምድሞ በአራት ነጥብ ይዘጋል፣ ሐሳብ ሲለወጥ በእውቀቱ ይጠጋል። የዘመነች ቅኔ የአደባባይ ወሬ ያልቀረበ ያልተለካ ከጥርጣሬ፣ እንዳይገባው ተሰዳቢው ሚስጥሩን ያወቅን ጎርሶ ባልጠገበ አፋችን ቅኔ ሰነቅን። ለሚስጥር መግባቢያ ቅኔ ነበረ በቅያስ ተሸፍኖ በወሬ ተከመረ። ውርደቱ ተረስቶ እንደ ገድል ታየ፣ መደዋወቁ ቀርቶ ገመናን አሳየ። ላንደርስበት ነገር መፍትሄ ላናመጣ ቂም አጨቅን፣ ጎርሶ ባልጠገበ አፋችን ቅኔ ሰነቅን። በዚህኛው ስንቸኩል ቁስላችን ሲነካ፣ በመኖር ጸጸት ጥቅም ተመዝኖ ሲለካ፣ ቆረቆራት ባለጋራውን አሳለች፣ በትናንቱ ትዝታ አንድነትን ሳለች። ጦርነት አውጃ ሰላም ትሰብካለች፣ ተረኛን አጣጥላ መስራች መሰለች። አብዝታ ሰምታ መቆሚያዋን አጣች፣ ሸክፋ ሰብስባ ተመስግና ጠፋች። ያልታየን ጀብድ ስኬት ካልነው በራስ የሚነገር ታሪክ ዝና ነው። በኔነት ውሸት ተመስሽገን እውነታን ስንጠየቅ ላንናገር ሸሸን። ላንደርስበት ነገር መፍትሄ ላናመጣ ቂም አጨቅን፣ ጎርሶ ባልጠገበ አፋችን ቅኔ ሰነቅን።